أركض أنت. من أنا أركض؟ شيكان ሎኪ አውሬ መንፈስ ነው ለዋለ ያለው ምልክት አለው አሳየኝ ምልክትህን ለቀቀው እጁን ያሳየኝ አሳየኝ ምልክትህን አንደኛ የማልጅ ነች እቺ ልጅ አውሬ መንፈስ ለዋለ ያለ ያንተ ናት ናስቲ ወንድሜ እቺ ጻል ልጅ ምን ነች ልጅ ነች ምንድነው የምታይባት እሷ ላይ በቃ አይታላት ትምርትም ማስቆረጣት ምንም በቃ ትምርቷንም ማስተዋት ቤት ትምርቷን ማስተዋት አዎ ትምርቷንም ማስተዋት ምንድነው የምትሆነው በቃ እየጣላት ያፈነ ይጥላታል ያፈነ ይጥላታል አዎ ስንተኛ ክፍል ነበርች አራተኛ ነበርች አራተኛ ክፍል ማን ነው ፍራውል ፍራውል ብላትስቲ ፍራውል ልጄ ፍራውል አቆ መንፈሱ ነው እሷለ ያለው ስለዚህ ልጄ ፍራውል አሁን ይልጭ አተ አዙሮ ደሱ ትራት ፍራውል ገለጭ አ እርኩስ ነው አባቷ አባቷ ምንድነው እርኩስ እንዴት አይወዳቸውም ቤተሰቦን አባታችን ነው ፈልገው መበታተን ነው የምትፈልገው አይሆኑ ነው ፈልገው ሰላም እንዳይሆኑ ነው የምትፈልገው አው ኦኬ እሷ ላይስ ምንድነው የምትፈልገው እሷ ደሞ ትምርቷና ቆርጣ ቸርች እንዳውስዷት ቸርች ትወዳለች እሷ ቸርች እግዚአብሔር እና ተዳቸው ቤተሰቦቿን አትወዳቸው አትወዳቸው አው እግዚአብሔር ስታደግ እሱ አገልጋይ እንድትሆን ይፈልጋል ስማ ወንድሜ አቤት ወድሻለሁ ፍራውል ብላት ወድሻለሁ ፍራውል አንተ ጣልሃለሁ ገና ና እና ብዙ ጊዜ ነው እንደዚህ የሚያረጋት አው ቅርብ ጊዜ ነው የጀመራት ግንቦት አሁን ሁለት ወር ሁሉ እንደዚህ ያረጋት ከግንቦት ጀምሮ አዎ ስለዚህ ከዛ ነው ትምርት ያቋረጠችው በቃ አቋርጣ ቤት ቁጭ አረጋት ከዛ እኔም ስራት ቼሷን የሚያዘው ነው ለም በመስኮት በበር ይዟት ሊሮጥ ነው የሚፈልገው በበርም በመስኮትም ለሊትም ቀንም ለሊት ሳይሆን ቀንቀን ቀንቀን አዎ ኦኬ ና እሺ ይሄንን ጋኔን ወንድሜ ማነው ስሙ ዳንኤል ዳንኤል አዎ እግዚአብሔር ቅባት ባንተ ላይ እንዲመጣ መጀመሪያ ያስፈልጋል ያዘው ባቶ በኢየሱስ ስም ቀባው ታንክ ዩ ጂሰስ አሜን ዲቫጎር አሜን ታሪባ ዲያማ አንተ አውሬ ያዘው ናዝሬቱ ጌታ በኢየሱስ ስም ሁለተኛ እንዳትመለስ ጂሰስ ታንክ ዩ ጂሰስ ኢየሱስ የተባረከ ይሁን ታንክ ዩ ታንክ ዩ ታንክ ዩ ሚሚ ማን ነው ስምሽ ፍራውል እህ ምንሽ ነው አጠገብሻለሁ አባቴ ትወጃለሽ ካፌ ውስጥ አባቴ አለቀሰች አይ ፍራውል ትወጃለሽ አባቢ እስቲ ወዳለው በይው አታል ቀድም ምን አለችው ክፉ ነው አልወደውም እርኩስ ነው ያለችው እርኩስ ነው እንዴ አባትሽ ንገሬ ነው እንዴ አይደለም አይደለም አይዞሽ ከማን ጋር መጣችሁ አብራችሁ ወንድሜ ዘዋት የመጡት ጓደኞች አዎ አብራችሁ ነው መጣችሁት ያለቀሰ ነው ሉክ እሱ ራሱ ያለቀሰ ነው እና አንተም ዛገይዱ ያንተ ጓደኛ ነው በዚህ ጉዳይ እንደተሳቀ አይታል ያው ከዚህ በፊት እንደዚህ ቸርች ዳለው አለችኝ ቴሪና ሁለት ሶስት ቀን አድራ ከሷ ጋር ትመጣለች ተመልሳ ደግሞ ታቋርጣለች በዛ ሰዓት እኔና እሱ አንድ መስሪያ ቤት ነው ምንሰራው ስራ ቆርጠና ምን መጣው ምትለው ነገር ሁሉ በቃ ለእናንተ እንቅፋቱናሉ ከሱ ልትቼ በሄድ መራሱ ላንተ ተራር መሃል ገባለው ለምናችሁ እንድትበልቡ ነው ማታርጋጩ
ብላ ነው የምታወራው። በዛ ምክንያት ለምናችሁ እንድትበሉ አረጋለሁ ገና ትላለች። ቤት ውስጥ ቁጭ ብላችሁ ትሰማላችሁ እናንተ? ቁጭ ብለን እንሰማለን። የተወሰነ ሰዓት ከኛ ጋር ትጫወታለች። መጽሐፍ ቅዱስ ብንሰጥም ታነባለች፣ ታጠናለች። የሆነ ሰዓት ላይ ደግሞ ከሰዓት ከስምንት ሰዓት በኋላ ተነስታ ነው የምትሮጠው። በቃ በዛ ሰዓት እኔ እና እሱ እየተፈራረቀ ይህን የምትሰሩት ስራ ወረዳ ውስጥ ነው የምንሰራው። በጎ ማስተባበሪያ ጽህፈት ቤት ውስጥ ነው የምንሰራው። እዚህ አዲስ አበባ? አዎ፣ ወረዳ 11። ከዛ እሷ ነው እንዲሆነ ሲባል ተያይዛችሁ ትሄዳላችሁ? አዎ። አረፋችሁ? አሁን በቃ ፍራውን አንቺ ትቀበያለሽ። እሺ፣ ጌታ ይቀባሻል። ከዚህ በኋላ በቃ ነጻ። አሜን። ቀባት ጌታ ሆይ፣ ታንክ ዩ ኢየሱስ። ቀብቷታል። ደስ አለ? እያለቀስክ ነበረ። ለምንድን ነው? ታንክ ዩ። እያለቀስክ ነበረ? አዎ። ምን ነው ስላለኝ? በልጄ አይን ነው ማየው፣ እንደ ልጄ ነው ማያት። ልጅ ስላለኝ። አዎ። ይሄ ፈተና ከእራስ ሳታድግ ለምን ይገጥማታል? ይሄ ነው በቃ ጭንቅላት ላይ። ጥሩ ሰዎች እኮ አሉ። የሚገርም ነገር አይ ጓደኛ፣ ስለ ልጅ የሚያለቅስ ልጅ ነው። አሜን አሜን። ሪል ፍሬንድ ነው ማለት ነው። እውነተኛ ጓደኛ ነው። እናመሰግናለን። አንተም ጓደኛ ሆነ አብራችሁ ነው የምትሰሩት? አዎ። በቀደም እኛ ቸርች ወስደናት ጮ ሶስቴ ምናምን ጮ እየተመለሰ ይገባል። አሁን ዛሬ ልክ ስምንት ሰዓት ከምናምን ከኔ ልጅ ጋር አብራ መጽሐፍ ቅዱስ እየጻፈች ሮጦ ሽንት ቤት ሊከታት፣ ከዛ ስናድን ደግሞ ትንሽ ልጇ እህቷን ዞር በይ ምናምን ብሎ ወደ መኪና ውስጥ ግሊ ሊከታት። ከዛሬ ጀምሮ የለም። አሜን። አራት ነጥብ። አሜን። ፍራውል ስንተኛ ክፍል ነሽ? አራተኛ። ከዛ አምስተኛ ትሆናለሽ አሁን፣ ስድስተኛ፣ ከዛ ሰባት፣ ከዛ ስምንት፣ አስራ ሁለተኛ ዩኒቨርሲቲ። በቃ ታላቅ ሰው ነው የምትሆኑ። አሜን። በኢየሱስ ደም ሸፍኜሻለሁ። አሜን። እግዚአብሔር አምላክ ይባርካችሁ። ተባረኩ። አንድ ነገር መናገር ፈልጋለሁ። እሺ። በሰይጣን ፊት ሰይጣንን እርኩስ መንፈስን እኔ አይችለኝም። ከዛሬ ጀምሮ የጌታ ልጅ ነኝ። አሜን። ታንክ ዩ ታንክ ዩ። ልጆች ያላችሁ ቤተሰቦች፣ ዛሬ በኢየሱስ ክርስቶስ ስም ልጆቻችሁ ለእግዚአብሔር ክብር ልክ እንደ ፈርዖን ይቀባሉ። በፍጹም አመፀኛ የሆነው ጠላት አይጫወትባቸው በኢየሱስ ስም አሜን። ፈርዖን ደስ እያለሽ እንጂ ተባረኪ። ካባቢ ጋር እልልታ ለጌታ ለኢየሱስ ክርስቶስ ክብር። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።